आशीर्वादलाई छु ध्यान लगाइयो छ ए सना रिफो रिफो ሐኪሞች ቫይታሚን ዲ እጥረት ነው ይላሉ በርካታ ሆስፒታሎች አመላልሷል ቤተሰቦቿ አሁን ግን ቁጭ በደግ ማለት ቻለች ከብራምቆ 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 ጃና ጫውን ለወሰርኩት አክም ቤት ለብትም ወዳዝ ዲሃማ ወስጃሉ መጀመሪያ ወልሶን አስመረመርኩት ከዛ መድኃኒቱ ጠፋ መድኃኒቱ ከየትኛውም አታገኝም ወደ ውጭ ሀገር ይላካሉ ከዛ እሺ በቃ ካመጡ አምጡልኝ ብዬ ዘመዶች አዳማ ነበሩ ለነሱ ነገርኩና 12000 ብር አሉ እሺ ብሩን ይከፍላሉ ቀብ ከፈለጋችሁ 5000 ብር ውሰዱ በቃ አሁን መድኃኒት አምጡልኝ አልኩት ከዛ አጣ መድኃኒት አላገኘንም አሉ ከዛ በኋላ መድኃኒቱ ከኢየሱስኝ ከሌላ አይገኝም ለዚህ ብላቴና ብዬ ወስኜ ገባው አሚና ዛሬ አንድ አመት ነው መድኃኒቱ ከጣው ማለቱ ከአንድ አመት በላይ አመቱ ይደር ባለፈው ይደር ነው እስከ ዛሬ በቃ ጌታ ሆይ አንተ የፈለከው ነገር አድርገው ብዬ አርብለታ ከቤት ጌታው በቃ አንተ ቅደምልኝ ብዬ ወጣሁ ሲወጣ ዛሬ አሁን ሲጸልዩ ዳነች ከታ ሀገር ነው የመጣው ከምራብ ሸዋ ኖኖ ወረዳ የት ነው ኖኖ ወረዳ አምቦ በአምቦ ዞን ማለት አምቦ ነው ሆሳና የመጣው አዎ ግሩ እንደዚህ ኤክስ ሆነ እሺ ኤክስ ሆነ ከዛ በኋላ መቀመጥ ማራመድ ማጭንም ነበር አቀስ ምን እንደ ሆነላት ይችላልና አሁን ትነሳለች ትቀመጣለች እሺ ታሉ ታይም ታሉ ነቀዲስ ታይም ያ ያ አቤት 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 ሙሽራቄቷል ቆንጆ ዝርግፍቄቷል ትረሳለች እንዴ ውብ ያደረጋት እሷ ካረሳች እኔ እንዴት ብዬ ነው ውብ ያረገኝ ኢየሱስ እሷ ይደበይ ወሰደ ያንን ዘመን የረሳው ሌላ ሆነ ተቀየረ ኢየሱስ መጥቶ ጭፈራ ጭፈራ
ልብን ቢለኛል አላይ ወደዋላ አለማ ትበኝም ኢየሱስ ይርብቻ ለክብረ ሰማር እስቲ አንድ ሰው ይጮህ አካቹ ይክበር ይክበር ይክበር
ስም አየላ ዳበሰ ባላለሁ አምቦዚዮን ምራብሻዋ አምቦዚዮን ኡሌቭ ሬሰንስ ቲቪ የተከተልኩ ነበር ሳይ እግዚአብሔር ድንቅ ድንቅ ነገር ሰራበታል ከዛ ሳይ በቃ እንደዚህ እንትን አዋሳ ይሄዳለው ብዬ መጀመር አቀርኩ ከዛ ቻናሉ የከተተከተልኩ ሲሆን እዚው ሳይና ላይ ለዚህ አነት ኮንፈረንስ ይካሄዳል ብሎ ሲናገሩ ሰማው በቃ ነው ሳይና ይሄዳለው አልኩ ታው አዋሳም ሄደ ሳይና ለምን ትሄዳለ አሉኝ ሰዎቹ አይ አዋሳ ተናግሮ ምፈውሰው ጌታ ወሰና ላይ ምፈውሳል ልጄን ስለዚህ የልጄ መዳኔት ጌታ እንጂ ሌላ መዳኔ ስላጣ እኔ ይዤ ማይድ አለብኝ ወሰና አልኩና ይዤ መጣ ከዛ በኋላ እኔ ጌታ ሆይ አንተ ያገለገልኩ ባንተ ቤት እየሰራው እንዴት ይሄ ነገር በኔ ልጅ ላይ ይሆናል ብዬ ወደ ጌታ እየለቀስኩ ያለቀስኩ ነበር ይሄን ሰሞን እኔም ባለቤቴም አሉ በቃ እዛ ያሉ አገልጋዮች ሁሉ ወደ ጌታ ይጮሃሉ እዛ ላይ ሄደ ይጄ ልጄን ይዤ ሄዳለሁ ጌታ እዛ ላይ ድንቅ ነገር ይሰራል ብዬ ነው ወስኜ ነው የመጣሁት ሲመጣ ትላንትና እግዚአብሔር ባራ ነብይ ሱራፌል ሲጸልዩል መጀመሪያ በቅዳሜ ለታ አሁን የምታመሙት ላብ ምናምን ይሰማታል ብሎ ተናገሩ ከዛ በኋላ ላብ በላብ ሆነች ልጅቷ አሁን ትላንትና ይጂ ወለፊ ለፊት ወጣው ሲወጣ እግሬኮ ዮኔ ነገር ይስማኛል አይ ምንድነው ስል ይሄ እግሬ ተንቀሳቀሰኛ ዮኔ ነገር ይስማኛል ጋሼ እግሬ ያዝልኝ አለች ከዛ በኋላ ያስኩት በኋላ ምንድነው የምሰማሽ ስል በቃ አሁንማ ድኛለሁ እግሬ ዳና ሆኖ አለ በቃ እዛው ሰድልኝ አለች ራሷ አው ከዛ እስቲ ቁጭ በላልኩት ተቀመጠች ተነሳች እቺ ብላቴና ከመወለዷ ጀምሮ ለሽንት እንኳን ስትቀመጥ ባላንሷን ስለማትችል በሁለት እጇ ተደፍታ ነው የምትሸናው በእግሯም ቁጭ ብላ በሁለት እጇ ወደፊት ተደፍታ ነው የምትሸናው ሐኪሞች ቫይታሚን ዲ እጥረት ነው ይላሉ በርካታ ሆስፒታሎች አመላልሷል ቤተሰቦቿ አሁን ግን ቁጭ ብድግ ማለት ቻለች ከብራምቶ ከዛ በኋላ እኔም ሳይ ቀጥ ብሎ ተመልሷል ደስሽ ብላቴና ግን ከቀድሙ አሁን በጣም ተሻሽሏል እስቲ አንድ ሰው ይጮባካችሁ የክብር የጌታ ልጅ የኢየሱስ ልጅ ኮራ በል እንጂ የጌታ ልጅ የኢየሱስ ልጅ galanni waqayyo fata ukambira wanan jiru manq munum amaregaw nagar yellem le geta amasegnalo ililibiye getaun baka yechalkun ayil ililibiye getan amasegnalo munum maregal chilim lela yeminelaw nagar yellem lela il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 
Melon, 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 Melon